Ôi. ባለሀብቱ እንግዲህ የቱሪስት አገልግሎት ያልደረሰባቸው ግቦታ አስገብቶ እንዲሰራ ስምን እየተደረገ ነው። እንግዲህ ውጭ የኢንቨስትመንት አማራጭ አለው ክልሉ። በእነዚህ የውጭ የኢንቨስትመንት አማራጮች ያለው አስተማማኝ የአካባቢው ለማልማት ነው አጋጣሚ የምን መልእክት ማስተላልፈው። እያየን ያለንንም ይህንን ነው። መጥተው ኢንቨስት ያደረጉ በጣም በከፍተኛ ደረጃ ተጠቃሚ ሆነዋል። ደስተኞች ሆነው ተጠቃሚም ሆነው ነው ይህንን እያየን ያለ ነው ማለት ነው። እሺ፣ አቶ ዳዊት በጣም እናመሰግናለን። አመሰግናለን። ሌላ ስልክ አለን? እሺ፣ አለውም